እንዳትናደጅ፣ እንደሱ አይደለም እንዳትናደጅ። እሺ ምን አለሽ? ምን አለሽ? አናረ እናትሽ እያወቅሽ ያሁን እሱን አግኝ ማለት እኔ እግዚአብሔርን አይከብድም? እሙ ይከብዳል። እሱ እኔ እሱን አይኑ ማየት አልፈልግም። እሙ ስንቴ ነግሬሻለሁ? በእግዚአብሔር እሱን አታንሽብኝ። ወይኔ ጉዴ! ምን ናደርግ? አውቆት ቢመጣስ? እዚህ ማላቅ ነው ሰፈር በበጠጣለ በሙሉዬ ምን ላድርግ? ገና አሁን አዴ ራሱ እንዴት እንደሚሆን አላውቅም። እንደሰርልም እናትሽን እንድታለቅሽ አይደለም፣ እንደሰርልም ቁጭ ብዬሽ ላስረዳሽ እኮ ቁጭ ብዬሽ ላስረዳሽ። እኔ ሸክሞሽብኝ አላልኩሽ ሙሉዬ? እኔ እንደሱ አይደለም፣ እንደሱ አስቤ አይደለም ሙሉዬ። ይኸውልሽ ስሚኝ እኮ እኔ እኮ አድጌ ወስጃለሁ። ሌላ ቦታ እንድትሄጂ ምናምን አይደለም። በንዴት ንዴት መጥፎ ነው። ሌላ ቦታ እንድትሄጂ ሳይሆን በቃ ወይኔ አምላኬ፣ አሁን እንዴት ብዬ ነው የምነግራት? ውይ ምን አይነት መከራ ውስጥ ነው የገባሁት! በፈጣሪ ውይ! አሁን ብነግራት ደግሞ ትቀየመኛለች። ቆይ እንዴት ብዬ ነው አሁን አግኝቼዋለሁ ብዬ የምነግራት? ፈጣሪ እባክህ እርዳኝ። ሰው በማያውቀው ነገር እንደዚህ መከራ ያያል። ልንገር ወይ መቅረት አለበት። ደግሞ ለምንድን ነው እስከ መቼ ደብቂያት እንደዚህ? ይህ እኮ የሚደበቅ ጉዳይ እኮ አይደለም። በቃ እውነቱን ልንገራት። ትቀየመኛለች፣ ግን ደግሞ ምን ላድርግ? ወይ ብቻ መናገር አለብኝ። እንደዚህ እየተሰቃየሁ እሺ፣ እስከ መቼ? እሷ ትቀይመለች ብዬ እሺ፣ እስከ መቼ? በቃ እውነቱን ልንገራትና ከጠላችኝም ትጥላኝ። አሁን እንዴት ብዬ ፊቷን እንኳን እንዴት እያየሁ ነው የምነግራት? ስብስብ ያለ ነገር ውስጥ ገብቻለሁ ውዴ፣ በማላውቀው ነገር። እውነት በቃ እንዴት እንደምነግርሽ አላውቅም ሙሉዬ። እውነት በጣም ነው ግራ የገባኝ። ማለት ምን ሆነሽ ነው? ለምን አትነግሪኝ? በናገርሽ ትቀየሚኛለሽ ብዬ አሰብኩኝ። በቃ ይከፋሻል ብዬ አሰብኩኝ። ኧረ በእግዚአብሔር ለምን እንደዚህ ትሆኛለሽ? እኔ አንቺ ጋር አለ እንደ ከነ ልጅ የተሸክመሽ ቁጭ ያልኩት። በእናትሽ እንደዚህ አትጨነቂ። ምንም እንድትደብቅኝ አልፈልግም። በእናትሽ ንገሪኝ። እኮ አልከበድሽኝ ሙሉዬ? ምን እናድርግ? መከራ እያሳለፍኩ ነው። ሙሉ ንገሪኝ፣ በማርያም ምንድን ነው ንገሪኝ። እሺ ምንድን ነው? ምንድን ነው የሚያክል የሚከብድ ነገር ነው እንዴ? እሙ በእግዚአብሔር አታስጨንቅኝ፣ በማርያም ንገሪኝ። እሺ ንገሪኝ። ብነግርሽ አትቀየምኝም? አልቀየምሽም። ለምን እኔ ነኝ አንቺን የምቀየምሽ? እሙ ያረግሽልኝን ነገር እረስቼ? ሙሉ እንደዛ አትበይ። ይሄ ምንም ችግር የለውም። ይሄ ሰብአዊነት ግዴታ፣ የጓደኝነት ግዴታ ነው እየተወጣሁ ያሉት። ምንም እንደ ውለት አትቁጠሩ። ይሄንን እኔ አልከበድሽኝም። እኔ ከብደሽኛል አላልኩሽም። በቃ አሁን ላይ አልቻልኩም ሙሉዬ። በጣም እየተሰቃየሁ ነው። ስራ እንኳን መስራት አልቻልኩም። በጣም እየተጎዳሁ ነው። ሳልነግርሽ ብነግርሽ ትቀየምኛለሽ ብዬ አስቤ ነው። እውነት በጣም እየተጎዳሁ ነው። እሺ ምንድን ነው ንገሪኝ፣ በእግዚአብሔር እኔ ምንም አልቀየምሽም። እሙ ምንም ይሁን እግዚአብሔር ምንም አልቀየምሽም፣ ንገሪኝ በማርያም። እህትሽ ባለፈው በጣም ደውላ ነበር እና በጣም ክፉ ቃል የተናገረችኝ፣ ግን ይሁን ብዬ እሱንም ተቋቁሚያለሁ። ማለት ህይወትሽ የተበላሸ በእኔ ምክንያት እንዲሁ ሙሉ። እኔ ምን አደረግኩኝ? እኔ ከማስተዋወቅ ውጭ ቆይ እኔ ምን የበደልኳችሁ ነገር አለ? እኔ ቤት ተዋወቃችሁ፣ ከሰይ ራሳችሁን ነገር ጀመራችሁ። ቆይ እኔ ምንድን ነው እኔን ምንድን ነው አድርግ የምትሉኝ? ለምንድን ነው እንደዛ ቤተሰቦች እኔን እንደዛ የሚነግሩኝ? በጣም ነው የተጎዳሁት። አሁን ደግሞ እሱ ይሁን ብዬ ችዬ እየተቀመጥኩ እያለሁ ጭራሽ ማየውን ውስጥ ገብቻለሁ። ግራ ገብቶኛል ሙሉዬ። እውነት በጣም ነው። እኔ ምን ላድርግ? እሙ የሚያስጨንቅ ነገር አይደለም። እግዚአብሔርን በእናትሽ አያስጨንቅም እኮ ታዲያ። በቃ ለእነሱም ወይ ነግራቸዋለሁ
በጣም ይፈደልሽ ግን ምን ችግር የለው ማለት ባንቺ የተነሳ ነው የህቴ ህይወት ዝብርቅርቅ ያለው። እድሜ ላንቺ እድሜ ላንቺ አለች። አሁን ይሄን እኮ መልካም ነገር ቢሆን እንደ እድሜ ላንቺ ጥሩ ነገር ላይ ደርሳለች አይባልም ነበረ። ግን ክፉ ላይ ሲሆን እኔ እንደማንኛውም ሰው ተዋው። አንቺ ትልቅ ሰው ነሽ፣ በራሳችሁ ተዋዳችሁ ነው የሄዳችሁት። ልክ እኔን በቃ አብረሽ ሁኚ ብዬ እንዳስገደድኩሽ ሁሉ በቃ እኔን እየተናገሩኝ ቃል በጣም ከሰው የማይጠበቅ ቃል። እውነት እኛ ሰዎች ስንባል ሙሉ አሁን እኔ የተረዶት ነገር መልካም ነገር ሰው ሲሰራ እድሜ ለሱ በዚህ ደርሻለሁ አይደለም የሚባለው። ክፉ ነገር ሲሆን ግን እድሜ እሷ ናት እንደዚህ ያደረገችኝ። ለምንድን ነው እኔ ምን አደረግኩኝ? ሻው እኔ ምን አድርግ ያለው? እኔ አሁን ከነ ልጅሽን ቢይዝሽ ምንም ቢሆን እኔ ምንም አልከበድሽኝም፣ እግዚአብሔር ይመስገን። የከበድሽኝ ነገር የለም። ግን አሁን እሱም አይደለም ያስጨነቀኝ፣ በጣም ያስጨነቀኝ ነገር ለአንቺ ለመንገር በጣም ከብዶኛል። እንዴት እንደምልሽ እሱንም አንቺ ተቀየሚ። እኔ ምንም በቃ ምንም አድርግ አልችልም። እነት ሙሉዬ ምንም አድርግ አልችልም። እኔ ከዚህ በላይ ተቀየሚ። እኔ በጣም አምቼው በጣም በውስጥ ስል እያልኩ ኖሮ ያለ እውነት ምንም አድርግ አልችልም። ሲጀመር ሙዬ እኔ አንቺን የምቀየምበት እሺ፣ እንዴት ነው አንቺን እኔ ልቀየም የምችለው? ያረግሽልኝን ነገር ረሳሁት? ኧረ በእግዚአብሔር እንደዚህ አትበይ። በማርያም እንዴ ምን ሆነሽ ነው? እኔ አንቺን ውለታ መቼ ማድረሰው? በቃ እኔ እግዚአብሔርን በቃ እንደዚህ አትሁን በማርያም። ያለ ምንድን ነው የአሁኑ ነገር ምንድን ነው? እሺ ንገሪኝ። በጣም ያስጨነቀሽ ነገር ምንድን ነው ንገሪኝ። እሺ እሱ እኮ ነው የከበደኝ። ምን እንጂ ነው ቆይሙ? በጣም እያስጨነቅሽኝ ነው በእግዚአብሔር። እሺ ንገሪኝ በማርያም ምንድን ነው? አታልቅሽ በእግዚአብሔር። እሺ ንገሪኝ፣ ዝም ብለሽ ንገሪኝ። እኔ እኮ አስጨነቅሽኝ። ሙ ንገሪኝ በእግዚአብሔር። ነበረ በቀደም ዳኒ አግኝቼው ነበረ። ዳኒ ቆይ እንዳትናደጅ፣ እንደሱ አይደለም እንዳትናደጅ። እሺ ምን አለሽ? ምን አለሽ? ምን አለሽ ንገሪኝ። አንድ ብቻ ልጅን ታሳየኝ። ልጅ ማየት ፈልጋለሁ። ልጅ አለው እሱ። ቆይ አንድ ተረጋግ፣ እናውራሽ። ተረጋግ፣ ተቀመጭ። እሺ አንቺ ተቀመጭ፣ ችግር የለውም። እኔ ማጥቀመለም እኔ አንቺ ጋር አምኜሽ ለተቀመጥኩ ነው። አሙ ሸክም ሆኖብሽ አይደል? እንደሱ አይደለም ብነሽ፣ እንደሱ ነው ማለት አይደለም። እኔ እንደሱ አይደለም ሙሉ፣ እኔ እንደሱ አስቤ አይደለም። ምን መሰለሽ፣ በቃ ታስሬ ነበር ምናምን አለኝ። እንደሱ አይደለም ብነሽ፣ እኔ እንድታለቅሽ አይደለም፣ እንደሱ አይደለም። ቁጭ ብለሽ ላስረዳሽ እኮ ቁጭ ብለሽ ላስረዳሽ። እኔ ሸክሞሽ ብኛል አልኩሽ ሙሉ። እኔ እንደሱ አይደለም፣ እንደሱ አስቤ አይደለም ሙሉ። ይኸውልሽ ስሚ እኔ እንደሱ አይደለም ግን ታስሬ ነበረ። በሱሪ በኩል ነው ያገኘኝ እና እኔ በጣም ተጨናንቄያለሁ። በቃ እንደነገርኩሽ ቅድም ነገርኩሽ፣ በቃ ቤተሰቦችሽ በሙሉ እያጨናነቁኝ ነው እንዳልኩሽ። እኔ እንደሱ አይደለም ሙሉዬ፣ እኔ ስለተቀመጥሽ አይደለም። እቤት ተቀመጥሽ ከበድሽኝ አላልኩሽም። እኔ ታይሞ በእግዚአብሔር እንደሱ አይደለም ነው ማላቅም። በእናትሽ ተይኝ እሱን ሙሉዬ፣ እንደሱ አትበይ። ኧረ እኔ ይከፋኛል እኮ በእናትሽ። ቤት እኮ የእግዚአብሔር ነው፣ የእኛ እኮ አይደለም። ቤት እኮ የእግዚአብሔር ነው ሙሉዬ። እኛ እኮ ነገ ጥለን ሆነ የምንሄደው። እኔ የሆነ ነገር የለንም እኮ። እኔ እሱን አይኑን ማየት አልፈልግም ብዬሻለሁ እኮ ሙ። እሺ እሺ በቃ ተይው። እኔ እወጣላለሁ። እንደዛ አይደለም ውጭልኝ ብዬ አይደለም፣ ውጭልኝ ብዬ አስቤ አይደለም ሙሉዬ። እግዚአብሔር እንደዛ አይደለም ይላስረዳሽ። ኧረ ሙሉ በማርያም እንደዚህ አትበይ። እኔ እንደዛ ፈልጌ አይደለም እኮ። እኔ እንደዛ ብዬ ለማለፍ ፈልጌ አይደለም ሙሉዬ። እኔም በጣም ተጨናንቄ ነው። በቃ አድራሻውን ቢያገኘው ብዬ ነው፣ ከምንጣላ አጉል ቦታ ከምንሄድ ብዬ ነው። በቃ እኔ በሱሬ በኩል ነው ያገኘሁት። እኔም እንዳንቺ ነበር የተናደድኩት ሳገኘው። በጣም ነበር የተናደድኩት በሱሬ። ጭራሽ ሱሬን አሁን ተጣልቼዋለሁ፣ አላናግረውም ሁሉ ሙሉ። እኔ እንደሱ አስቤ አይደለም። ቤት እኮ የእግዚአብሔር ነው፣ የእኛ እኮ አይደለም። አንድ ነገር ልንገርሽ፣ እኔ የእሱን አይን ማየት አልፈልግም። ውጭልኝ ካልሽኝ ግን እወጣለሁ። ውጭልኝ! ኧረ አልፈልግም፣ በቃ ማርያምን አልፈልግም። ተይኝ በእናትሽ። ምን ሆነሽ ነው? እኔንም ተረጅኝ። እሺ እኔንም ተረጅኝ። እንደ እኔ ሳላሳዝንሽም ተሰቃዩ አልፈልግም። በቃ በእናትሽ እሺ። ይሁ አይደለም ያልኩሽ እኮ አገኘሁት ነው ያልኩሽ። እኔ ይሁ መቼ አልኩሽ? አሁን አገኘሁት እኮ ነው ያልኩሽ። በቃ ይሁ አይደለም ያልኩሽ። እሱ ውሳኔው ያንቺ ነው ሙሉዬ፣ ግን እኔንም አስቢልኝ። እኔስ ኧረ በስመ አብ፣ እኔንም አስቢልኝ እንጂ ሙሉ። እኔ በጣም በማላውቀው ነገር ተጨናነኩ እኮ። ቆይ ማስታወቅ አልነበረብኝም እንዴ? እንዴ ኧረ በማርያም እኔንም ተረዱኝ። በቃ እኔ እወጣለሁ ቤት። መቶ እንዳያገኝሽ ብዬ ነው ማለት። አጋጣሚ ከመጣ ጸብም ከሚፈጠር እኔም ሰፈር ከምረብሽ አንደኛ እኔ በቃ በቤተሰቦች ራሱ በጣም ብዙ መንገራገር ነው። በተለይ እህትሽ የተናገረችኝን እኔ መቼም አረሰውን። በቃ እኔ በቃ ህይወቷን አንቺ ነሽ ያስተዋውቀሽ ትላለች። እኔ ባላስተዋውቃችሁ መቼም እናንተ በሌላ መልኩ በተዘዋዋሪ መተዋወቃችሁ አይቀርም ነበር። ይሄ የሚፈጠረው ፍጥረት መቼም የሰውን ልጅ እያንዳንዱ ነገር ይችን የምንኖራትን እስትንፋስ ይችን እስከች ደቂቃ ለምንቆያትም እግዚአብሔር ነው የሚያውቀው። ስለዚህ እኔ ቤት ብትተያዩም በራሳችሁ መንገድ ነው ተዋዳችሁ የተዋወቃችሁት። እኔ ምን አደረግኩ ሙሉዬ? በቃ ስለዚህ አንድ እንኳን አግኝቻት ልጄን ማግኘት እፈልጋለሁ ብሏል እና የራስሽን ውሳኔ እንድትወስኝ ነው ሙሉዬ። እና በቃ በደንብ አስቢበት። እንደገና
እስኪ በደንብ አስቢበትና ሁላችንም ደግሞ የይቅርታ ልብ ቢኖረን ማለት አናረናትሽ ያወጥሽ ያሁን ማጥፋት ማለት እኔ እግዚአብሔርን አይከብድም እሙ ይከብዳል እሱ እኔ እሱን አይኑ ማየት አልፈልግም እሙ ስንቴ ነግሬሻለሁ በእግዚአብሔር እሱን አታንሽብኝ ወይኔ ጉዴ እስማ ሙሉ እያቀሉ ግን እኔ ምን ላደርግሽ ተይኝ እሙናት በእግዚአብሔር እኔ እሱን ማየት አልፈልግም እኔ ማየት አልፈልግም በማርያም እኮ አስቢበትና ወይ በደንብ አስቢ ምንም ማሰብ አያስፈልገውም እሙ እግዚአብሔር ምንም ማሰብ አያስፈልገውም ነግሬሻለሁ ከዚህ በፊት ማለት ይገባኛል ሙሉዬ ሁላችንም ተጎድተናል እኮ ያልተጎዳ የለም ሁሉም ህዝብ የየራሱ ቁስል አለበት ሁሉም የየራሱ አለበት ምንም ውስጣችን ብዙ ነገር አለ ግን ምን መሰለሽ ማለት እኔም ከጭንቅላቴ ላውርድ እሱ እንደዛ አንቺ ነሽ እነሱም እንደዛ እኔ ምን ላድርግ ሙሉዬ እኔ እኮ ምንም አልከበድሽኝም ከበድሽኝ እኮ አላልኩሽም እግዚአብሔር ይመስገን ምንም ያጣነው ነገር የለም ደግሞ ዋናው ለሰው ልጅ ፍቅር ካለ ምንም ችግር የለውም። ስለዚህ እኔ አልከበርሽም ግን አሁን ላይ በጣም ግራ ገብቶኛል። እኔ ማለት እኔ አሁን ውጭ ለማለት ፈልጌ አይደለም ግን ቢያንስ አደጋ ሂጅና ይሄን ቤት ስለሚያውቀው ይኸው እሱም እንደኛ ነው። አደጋ ሂደሽ የተወሰነ ቀን እንድታሳልፊ እና የሆነ መፍትሄ እንድንፈልግ እሱ በጣም ጭራሽ ማይሆን ውስጥ ገብቷል ምናምን ዝቷል። እኔ ላይ ራሱ በጣም ተናዷል። ማለት በቃ በሱሬ በኩል ነው። ሱሬንም ይኸው ተጣልቻለሁ በሱ የተነሳ ምንም አላናግረውም። ሱሬንም በጣም በቀደም ተጣልቼ ነው የሄድኩት። እሱ ቤት ነው ያረፈው። እንዴት እሱ ቤት ትሄዳለህ ብዬ እና ታስሬ ነበረ። ስለዚህ ስለታሰርኩ ነው አለ። እኔ አሁን አንቺ መጥፎ ውሳኔ እንድታወስኝ እንድታስቢ ሳይሆን ቆም ብለሽ ራስሽን እንድትጠይቂ እንድታስቢ ጭናነቅ ያለ ሌላ ቦታ እንድትሄጂ ምናምን አይደለም። በንዴት መጥፎ ነው። ሌላ ቦታ እንድትሄጂ ሳይሆን በቃ እኔ አደጋ ላድርስሽ እና እኔም አለው እዛ እዚህ የሆነ ነገር ቢመጣ እዚህ ሰፈርም ከምበጠበጥ እኔም ያልሆነ ነገር ከምል በቃ ሶሬንም በቀደም በጣም ነው ያስቀየምኩት፣ እውነት ለመናገር እሱንም ልጁንም በጣም ዳኔንም በጣም ተቆጥቼዋለሁ። ምክንያቱም ያንቺን ሁኔታ ስለማይ የእሱ ስም ሲጠራ ሩጬ ቤትሽን እለቅልሻለሁ ምናምን ስለምትኝ በቃ ቤት ስለተቀመጥኩ ነው እንደዚህ የምትኝ ስለምትኝ እኔ ተሳቀቂ ነው። አሁን እንዴት ልነግርሽ እንደነበር በቃ ውስጤ በጣም ተጨናንቆ ነበረ ለመንገር። በቃ ሰሞኑን እንቅልፍ አልተኛውም፣ እንድትሰሚም አልፈለግኩም ነበር። ዛሬ ሁሉንም ነገር የነገርኩሽ እውነቱ እንድታቂ ብዬ ነው እንጂ ሌላ ነገር እኔ ከብደሽኝ ምናምን አይደለም፣ ግን እውነቱ ማወቅ አለብሽ ብዬ ነው። እኔ በቃ እሱ ስለ እሱ እንኳን ተሰስተን እንድናወራት ስለማታደርጊ እሱን ብዬ ነው ሙሉዬ። እኔ ምንም ከጎንሽ ነኝ። አሁንም ችግር የለውም፣ የሚመጣው ነገር አብረን እንጋፈጠዋለን። ዋናው የሰው ከተሳሰበ ማይሆን ነገር ማይፈታ ቋጠሮ ማይነጋ ሌሊት የለም። ግን በቃ እስኪ በደንብ ራስሽንም አስቢና እንደዚህ የውስጥሽን የምታውቂው አንቺ ነሽ። የእሱንም ደግሞ አንዳንዴ ቆመው ለማዳመጥ ማለት ተገናኝታችሁ እኔ የለሁበትም ከዚህ በኋላ ግን እኔ የለሁበትም ግን ተገናኝታችሁ የራሱ ምክንያት ሊኖረው ይችላል ሙሉዬ። እኔ ከዚህ በኋላ እሱን አይን ማየት አልፈልግም። እውነት ማየት አልፈልግም እኮ ያረገኝ ሁሉ ያውቃል። ሲጀመር አሁን እንዴት በምን ምክንያት መጣ? ምን ግራ ግብት ትሉኛል። እንዴት ሱሬ ጋር እንደሄደ ራሱ እንዴት እንዳገኘው ሱሬን እኔ በጣም ነው ግራ ይገባኝ። እኔ ራሱ በቃ ይኸው በሱ የተነሳ በቀደም በቃ ስንት ቀን ሙሉ ከሱሬ ጋር ራሱ በቃ ሁሌ በጭቅጭቅ ነው የምንለው እና በቃ አስቢበት በደንብ። ምንም ማሰብ አያስፈልግም። እህትሽን እኔ ራሱ እየዛተች ነው በቃ በጣም እየዛተች ለቤተሰቦቼ እነግራቸዋለሁ። እሱን ግን ማየት አልፈልግም። እግዚአብሔርን ራሴን አጠፋለሁ። ኧረ በስመ አብ ቢያንስ ምን ሆነሽ ነው? ለምንድን ነው ራስሽን የምታጠፊ እንዴ? እሱ ጋር በእናትሽ ከዚህ ኧረ በስመ አብ ነገ ለሚያልፍ ቀን ለምንድን ነው ራስሽን የምታጠፊ? ምን ደግሞ እግዚአብሔር ይመስገን ይኸው እኔም ከጎንሽ ነኝ አለው እኮ እኔም አለው። ግን አሁን ላይ ገለል በይ ትንሽ፣ ምናልባት በቃ ካወቀው ብዬ ነው ገለል በይ ብዬ ነው። እኔ ቤት አለመኖርሽን ደግሞ እኔ ከፈለገ ከተገናኙን አስረግጬ እነግረዋለሁ። ግን በጣም ተናድጄበታለሁ። እኔ ራሴ ከአንቺ በላይ ነው የተናደድኩበት። ለምን ሁኔታሽን ስለማይ ያንዳንዷን ነገር ስለማይ ማለት ነው። የነገርሽኝ ያልነገርሽኝ ደግሞ ብዙ ነገር አለ። የነገርሽኝን ግን በነገርሽ መሰረት ምክንያቱም እኔ ቤት ስለተያያችሁ እኔ ጋር ስለተያያችሁ በቃ ጭንቀት የሆነብኝ። ምናልባት እኔ ጋር ባይተዋወቁ ኖሮስ ግን እኔ ጋር አትተዋወቁም፣ ሌላ ቦታ መተዋወቃቸው አይቀርም ነበረ። ይህ ፍጡር ከሁለታችሁ ስለሚፈጠር ይህ ህፃን ማለት ነው። ስለዚህ አንቺም ለልጅሽ ብለሽ ማለት እንደዚህ ይቅርታ ካለ አንድ ሰው ሁላችንም ይቅርታ ልብ ሊኖረን ይገባል ውዴ። ማንም ሰው እየበደለ እኛ እየበደል ነው እኮ የእግዚአብሔር ይቅር ባይ ልንኖረው እንደዚህ ልንሆን አንችልም። ግን አንቺ የምታውቀው ውሳኔሽን ራስሽ ነሽ። ተይ ሟቀ ልጅ እግዚአብሔር ና አይደለም። ቆይ አንዴ ተረጋጊ። እንደዛ አይደለም ሙሉዬ። እሺ ቆይ እኮ ተረጋጊ። ቁጭ በይ አንዴ። ወዴት ነው
ቁጭ ወዲ ልትይ ነው? መጀመሪያ በደንብ እናወራበት እንጂ እኔ በግዴታ እኮ ታረቅ ምናምን አለ ምርቁ ውስጥ እኮ አይደለም ቂም አትያዥበት እንደዚህ ነው በቃ እኔ አሁን ልታረቅ ምናምን ሲያንቺ ውሳኔ ግን እኔ ከራሴ ማውራት እፈልጋለሁ ሁሌ በቃ መሳቀቅ አልፈልግም ያንን ነገር ያሰብኩት ጭንቅላት በሰቀቀን ማለት በጭንቀት እንዲጎዳ አልፈልግም ምክንያቱም አንቺ አስቢበት እና ለጊዜው አደጋ እንሂድ አሁን አደጋ እንሂድና እዛ ቆይ ትንሽ እኔ ሌላ ነገር እንዳታስቢ ቤቷ ስለተቀመጥኩ ነው ቤቷ ስለሆነ ዲግ እግዚአብሔር ነው ገብቶሻል ይየኛ አለ እኔ ጓደኛሽ ነኝ በምትፈልጊው በምችለው አጣ በምትፈልጊው ነገር አሁን ከጎንሽ ነኝ ግን ቢያንስ እንኳን እሱ ጋር ደሞ ይጅ ትንሽ ብዬ ነው እዚህ ጅም ቤት ሰዎችን ጋር ልጅ ልጅ ጋር ቤት ምናምን ያለው ለምን ብዬ እንዴ ይሄ ቤት እኮ እግዚአብሔር ነው እኛ ጥለ ነው ለምን ነው ግን እንደ በኔ ቦታው ነው ሙሉ በጣም ተቃጠልኩ እኔ ውስጤ ጨጓራዬ ተንገበገበ እሺ ምን ላድርግ እኔ ምን ላድርግ አውቆት ቢመጣስ እዚህ ማለቁ ሰፈር በበጣጣለ በሙሉ ይይ ምን ላድርግ ገና አሁን አዲ ራሱ እንዴት እንደሚሆን አላውቅም ቢያንስ እንኳን ማለት ነው ቢያንስ ቀኑ ለሽ ማታ እዚህ መምጣት ይችላልሽ ምንም ችግር የለውም ቢያንስ ግራ ገብቶኝ እኮ ነው እሱ ጋር ቀኑ አይና ማታ ማታ ትመጫለሽ እዚህ እኔ ግራ ግብት ብሎኛል ሙሉዬ ለዛ ነው በቃ እንሄዳለን እ እኮ አደጋ ነው የምንሄደው እሺ ውለሽ ትመጫለሽ ማታ መክፋቱ አይቀርም እንግዲህ ምን ውስጥ ነው የገባት Mm-hmm.